የአሜሪካ መንግስት በኢትዮጵያ የትምህርት ጥራት እንዲሻሻል አስፈላጊውን ድጋፍ እንደሚያደርግ በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናገሩ አምባሳደሯ ይህን ያሉት የትምህርት ጥራትን ለማሻሻል በኢትዮጵያ ለሚገኙ ከፍተኛ ትምህርት ተቋማት ና ምክትል ፕሬዚዳንቶች በዩኒቨርሲቲ አመራርና አስተዳደር ዙሪያ ለሁለተኛ ጊዜ የአቅም ግንባታ ስልጠና መስጠት በተጀመረበት መርሃ ግብር ላይ ነው ይህንኑ እውነት የተከታተለው ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል አመሰግናለሁ ብሩክ በመጀመሪያ ዙር ስልጠና የወሰዱ እንዳሉ ይታወቃል ና ይህንን ስልጠና የወሰዱት ምን ያህል ተግባር ቀየሩት ከዚሁ ጋር ደግሞ አያይዘ ብሩክ ለትምህርት ጥራቱ መሻሻል የኢትዮጵያ መንግስት ካስቀመጠው አቅጣጫ አንጻር ይህ ምን ያህል ተመጋጋቢ ነው የአሜሪካ ድጋፍ የሚለውንም አብረ ማንሳት ትችላለን አመሰግናለሁ ተመስገን እንግዲህ በኢትዮጵያ የትምህርት ጥራትን ለማሻሻል መንግስት የተለያዩ ስራዎችን እየሰራ እንደሆነ ይታወቃል ከነዚህ ውስጥ አንዱ የትምህርትና ስልጠና ፖሊሲውን በመከለስ አዲስ የትምህርትና ስልጠና ፖሊሲ የማዘጋጀት ስራዎች ተሰርተዋል በከፍተኛ ትምህርት ተቋማት ውስጥ የ ሁለተኛ ክፍል የመልቀቂያ ፈተና ተማሪዎች በከፍተኛ ትምህርት ተቋማት እንዲፈተኑ የማድረግ ስራ አንደኛው የትምህርት ጥራቱን ለማሻሻል ትኩረት የተሰጠው ጉዳይ ነው ከዚያም ባለፈ ደግሞ ከተማሩ በኋላ ምን ያክል ብቁና ውጤታማ ናቸው የሚለው ለማረጋገጥ የመውጫ ተናዎችን የማዘጋጀት ስራዎች የመውጫ ፈተናዎችን በከፍተኛ ትምህርት ተቋማት ተገኝተው ከኩረጃ በጸዳ መልኩ ፈተናዎችን እንዲወስዱ ጥረት እየተደረገ እንደሆነ ይታወቃል እነዚህን ስራዎችን ጨምሮ ደግሞ ከዚህ ባለፈ ዩኒቨርሲቲዎች በተልኮ እና በትኩረት መስክል ተለይተው ስራዎችን እንዲሰሩም እንዲሁ አቅጣጫ ተቀምጦ እየተሰራ ይገኛል አብነት አሁን የአዲስ አባ ዩኒቨርሲቲን ብናነሳ ራስ ገዝ ሆኖ እንዲሰራ እንግዲህ ከሰሞኑ ጸድቆ ወደ ስራ የሚገባ ነው የሚሆነው ጸድቋል ይህ ጉዳይ ማለት ነው ግን የትምህርት ጥራትን ለማረጋገጥ የትምህርትን ተደራሽነት ለማስፋት በተሰራው ልክ ደግሞ የትምህርት ጥራት ባለመሰራቱ ትልቅ ችግር እንደሆነ ይታወቃል ይህንን ችግ በዚህ ውስጥ እንግዲህ አንደኛው ችግር ተብሎ የሚነሳው ዩኒቨርሲቲ አመራሮች የዩኒቨርሲቲ አመራርና አስተዳደር ችግር እንግዲህ አንዱ እንደሆነ ነው እንግዲህ የሚነሳው ይህንን ክፍተት ለመሙላት ያለመ ነው እንግዲህ የተሰጠው ስልጠና ከዚህ ቀደም በተሰጠው ስልጠና ደግሞ ወደ 25 ያክል የዩኒቨርሲቲ ፕሬዚደንቶች ወደ ከፍተኛ ወደ አሜሪካ ውስጥ በሚገኙ ትልልቅ ዩኒቨርሲቲዎች ሄደው ተሞክሮዎችን የፅንሰ ሀሳብም ተግባር ተኮርም ተሞክሮዎችን እንዲወስዱ ተደርጎ ነበር በዚህ ውስጥ እንግዲህ ተማሪዎቹ አይሚን የዩኒቨርሲቲ ፕሬዚደንቶቹ እዚያ ያዩትን ተሞክሮ አምጥተው እዚህ ሀገር ውስጥ እንዲተገብሩት አቅጣጫ ተቀምጦ የተለያዩ ስራዎችን እየሰሩ ነው የሚገኙት በነገራችን ላይ ስልጠናው ቀጣይነት እንዲኖረው ቨርቹዋሊም ወይም ደግሞ ቴክኖሎጂን በመጠቀም ስራዎች እንዲሰሩ እየተደረገ ነው ከነዚህ የሰሯቸው ከሰሯቸው ስራዎች ውስጥ ለአብነት የተወሰኑትን ብናነሳ የካምፓስ አጠቃላይ አስተዳደር ምን መምሰል መቻል አለበት የሚለውን እንዲለዩ አድርጓል የአመራር ክህሎታን ለይተው የአመራር ክህሎት ላይ በትኩረት እንዲሰሩ ተደርጓል እንዲሁም ደግሞ ምርምር ላይ አናሳ ነበር የሚሰጡት ትኩረት ይህንን ትኩረት ሰጥተው እንዲሰሩ ነው እንግዲህ የተደረገው ማለት ነው በዛሬ ለት ደግሞ መሰል ስልጠና ነው እየተሰጠ ያለው በዚህ ስልጠና ላይ የተሳተፉ ያነጋገር ናቸው የዩኒቨርሲቲ አመራሮች እየተሰጠ ያለው ስልጠና ዩኒቨርሲቲዎችን ያቀማ ጎልበት እንዲሁም ደግሞ የትምህርትን ጥራት ለማሻሻል ትልቅ አስተዋጽኦ እንዳለው ነው እንግዲህ ሀሳባቸውን የሰነዘሩልን እስኪ አስተያየታቸውን እንከታተልና ተመልሰን እንገናኛለን አዲሳባ ዩኒቨርሲቲ የራስ ገዝ ሆኖ ራሱን ሲያስተዳድር ምን አይነት የገቢ ምንጮች ይኖሩናል እንዴት ገንዘቦችን መሰብሰብ እንችላለን እንዴት ደግሞ አዳዲስ ፖሊሲዎችን ኢምፕሊመንት ማድረግ እንችላለን አለም አቀፋዊ ግንኙነት እንዲኖረን ያንን እንድናጠናክር እንዴት እንረዳለን አሁን ባለን እውቀትና ክህሎት ላይ ምን እንጨምራለን የሚለውን ለማግኘት ጥሩ የሆነ መድረክ ይመስለኛል እኛም እንደአመራር አመራር ከነዛ ዩኒቨርሲቲዎች ሊደርሺፕ ወይም ከአመራሩ ተሞክሮ በመውሰድ ያለን መልካም አጋጣሚዎችን በማሳደግ ክፍተቶቻችንን በመሙላት ዩኒቨርስቲዎቻችን የተሻለ እንዲሆኑና ለአጠቃላይ ለሀገራችን ላለባት ዘርፈ ብዙ ችግሮች የመፍትሄ ማዕከል እንዲሆኑ ያስችላል ይሄ ስልጠና እውቀት ማዳበር ብቻ ሳይሆን አሜሪካ ውስጥ ካሉ ብዙ ልምድ ካላቸው ዩኒቨርስቲዎች። ኤክስፒሪንስ ሼር የምናደረግበት ልምድ ልውውጥ የምናደርግበት ስለሆነ በጣም በጣም አስፈላጊ ነው ቀደም ሲል እንደተከታተል ነው እንግዲህ እጅግ አስፈላጊ መሆኑን አንስተዋል ዩኒቨርሲቲዎች ወደ ራስ ገዝነት ሊገቡ በመሆኑ ለዚያም የአቅም ስልጠና ወይም የአቅም ድጋፍ የሚያገኙበት መሆኑ ታውቋል እንግዲህ በመጪው ጥቅምት ወደ 19 ያክል ዩኒቨርሲቲ ፕሬዚደንቶች ና ስድስት የዩኒቨርሲቲ ምክትል ፕሬዚደንቶች በአሜሪካ በሚገኙ እንደ ኦሃዮ በመሳሰሉ ታላላቅ ዩኒቨርሲቲዎች ሄደው ተግባር ተኩርም እንዲሁም የጽንሰ ሀሳብ ስልጠናዎችን እንደሚወስዱ ነው እንግዲህ የተጠቀሰው ለዚ ጊዜው ያሉኝ መረጃዎች እነዚህ ናቸው አመሰግናለሁ እኔም አመሰግናለሁ ብርኩ